መቀሌ አካባቢ የእርዳታ እህል የደረሰ የእርዳታ እህል ወደ ታጣቂዎቹ በህወሓት ተሽከርካሪዎቹ የወታደራዊ ተሽከርካሪዎች በመጠቀም ወደዛ እያጓጓዙ ነው የሚል መረጃም አለ። አዲግራት ወደ ደጋ ሐሙስ ወይም ደግሞ ደጋ ሐሙስ ተብሎ የሚጠራው አካባቢ አዳዲስ ምሽጎችን እየቆፈሩ ነው የሚል አለ። በታች በራያ ቀጠና ጻዳ ሜዳ የሚባለው ቦታ ላይ ትላንትና ከ60 በላይ ተሽከርካሪዎች ታጣቂዎችን ጭነው መጥተው ታጣቂዎችን አራግፈው ሂደዋል። ታጣቂዎቹ አሁን ስምሪት ተሰጥቷቸው ምሽግ እየቆፈሩ ነው የሚል መረጃ አለ። በጨርጨር በኩል ባለፈው በነበረው ጦርነት ተቆርጦ በተለያየ ቦታ ቀርቶ የነበሩ ታጣቂዎች በተለያየ መንገድ ከአካባቢ ከወጡ በኋላ ተሰባስበው ይሄ ቢሶበር በረሃማው አካባቢ ላይ አሁንም ስልጠናና ተኩስ እያሰሙ እንደሆነ ነው የመረጃ ምንጮቻችን የነገሩን። በአጠቃላይ ይሄ መሆኒ፣ ማይጨው፣ አምባላጌ በርካታ ወጣቶች ታፍነው ወደ ምሽግ እንዲገቡ እየተደረጉ ነው። በሚቀጥሉ 3 ቀናት ውስጥም ወጣቶቹ ወደ ምሽግ እንዲገቡ ትዕዛዝ መተላለፉ ተሰምቷል። ይሄ እንግዲህ በቅርብ ርቀት ኮረምም አለማጣም ነጻ ከወጡ በኋላ ያው የመረጃ ፍሰቱ እዛ አካባቢ ያሉ ቤተሰቦቻቸውና ያን ጫራ ውስጥ እንደገቡ የመረጃ ምንጮች እያደረሱን ነው የሚገኙት። በላይ በኩል እንደ በፊቱ የሳተላይት መረጃዎችን ሳይቀር ከውጭ ሀገራት እየተቀበሉ አሁን እንደገና የወታደራዊ መረጃ ትንተና ውስጥ እንደገቡ የህወሓት ሰዎች መረጃዎች ደርሶናል። በተለያዩ ግንባሮች የነበሩ በላይ በኩል ማለት ነው፣ በላይ በኩል በአዲግራት ቀጠና ማለት ነው። እና እነዚህን መረጃዎች መሰረት አድርጎ ትላንትም ከዚህ ጋር ተዛማጅ የሆነ መረጃ ሰጥተን ነበር። በላይ በተለይ ማይጨው አካባቢ ይሄ ሰላላ፣ ዝኮያ፣ ህጉንበርድ፣ መካን የሚባሉት አካባቢዎች ላይ የነበረውን እንቅስቃሴ እየገለጽ ነበረ። ከፍተኛ የሆነ የታጣቂዎችና ወታደራዊ እንቅስቃሴ ያለ የጦር መሳሪያዎችንም ጭምር መድፎችንም ጭምር እያመጡ ነው የሚል ከዚህ ጋር በተያያዘ እንግዲህ የማይጨው ዙሪያ በተጨማሪ መቀሌ ዙሪያም በተለይ ከከተማው አካባቢ የነበሩ በርካታ የጦር መሳሪያዎችን ከከተማ ውጭ ወደ ተለያዩ ቦታዎች እያጓጓዙ ነው። አብዛኛዎቹ መሳሪያዎች ወደ አዲግራት መስመርና ወደ ማይጨው መስመር ነው እያጓጓዙ ያሉት የሚል አለ። በትላንትና በትላንት ወዲያው መረጃ መሰረት ከ84 በላይ ትልልቅ ተሽከርካሪዎች ታጣቂዎችን ጭነው ከመቀሌና ከአካባቢው ወደ ማይጨው እና ወደ መሆን አቅጣጫ ተንቀሳቅሰዋል የሚል መረጃ አለ። እንግዲህ ይሄ የሚያሳየው ነገር ምንድን ነው የሚለው አብሮ የሚታይ ነው። ማለት ይሄ መረጃ የሰላም ስምምነት አለ እየተባለ ስለ ትጥቅ መፍታት የቅደም ተከተልና የግንዛቤ ፈጠራ የተሃድሶ መርሃ ግብር እየወጣ የስምምነቱ መሰረት በርካታ የሰብአዊ መድኃኒትና ቁሳቁሶች ወደ አካባቢው እየገቡ ባሉበት ሁኔታ ይህንን የወታደራዊ እንቅስቃሴ መረጃ ማቅረብ ብዙ ጠቀሜታ ያለው አይመስልም ነበረ። ግን መሬት ላይ ያለው ሁኔታ ይህንን የሚያሳይ ስለሆነ ነገሮች ወደየት ሊሄዱ ይችላሉ የሚለውን ግምት ውስጥ እንዲገባ ለማድረግ ነው በላይ